በኢትዮጵያ አዳዲስ ATM ማሽን መሳይ የሆሊውድ ፊልም ማከማቻዎች በተለያዩ ቦታዎች ላይ እየተገጠሙ ይገኛሉ። ማሽኖቹም ማንኛውም ሰው ዲስክ መግዛት ወይንም መከራየት ሳያስፈልገው በቀላሉ አነስተኛ ክፍያ በመክፈል በፍላሽ አዳዲስ የሚወጡ ፊልሞችን ማግኘት የሚያስችሉት ናቸው። ፈገግ ያለ የቢጫ ቀለም ያላቸው ATM መሳይ ቀላል የፊልም ማግኛ መንገድ አዲስ የፈጠራ ግኝት ስዊፍት ሚዲያ ይባላሉ። የህብረተሰቡም የሆሊውድ ፊልሞችን በቀላሉ የማግኘት አማራጮችን ከፍ የሚያደርጉ ሲሆን ነገር ግን በኮፒራይት ጉዳይ ላይ የተለያዩ ሰዎች ክስ ሊያስነሳ ይችላል በማለት አስተያየታቸውን ቢሰጡም ከዚህ በፊትም የሀገራችን የፊልም ማከፋፋያዎች ተመሳሳይ የውጭ ፊልሞችን በርካሽ ዋጋ ያተሙ ያከፋፍሉና ያከራዩ እንደነበር ይታወሳል። የኮፒራይት ህጉም 410/96 የቅጂ መብት ከለላ የሚያገኙ ስራዎች ህትመታቸው በኢትዮጵያ መከናወን ይኖርበታል ይላል። እናም በአዋጁ መሰረት አዲሱ የፊልም ማከማቻ ATM ህጋዊ ነው ማለት ነው። የፊልም ሞያ እጅግ ሲበዛ በተዳከመበትና በጣት የሚቆጠር ተመልካች በአገራችን ባለበት ሁኔታ አዲሱ የስዊፍት ሚዲያ ፈጠራ በኢትዮጵያ ምድር መተከሉ ለፊልም እድገታችን መጫጨት የበለጠ አረም እንደሚሆንበት አያጠራጥርም ሲሉ ደግሞ አንዳንዶች አስተያየታቸውን እየሰጡ ይገኛሉ። አዳዲስ ወቅታዊና ጠቃሚ መረጃዎች በየጊዜው እንዲደርሱ ቻናላችንን ሰብስክራይብ ማድረጎ እንዳይዘነጉ።